ዛሬ የወንድማችንን ጥቁር ስጋ ወደ አፈር መልሳለሁ። አንተ ስጋ አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። ጌታ በሚመጣበት በዚያ ቀን በትንሣኤ ይገለጣል። አቤት፣ ኔትወርክ እኮ ትንሽ ስላስቸገረኝ ነው። ቀደምም ምናልባት ደውለው ከሆነ ብዬ የደወልኩት። ደውዬ እየሞከርኩ ነበር። አዎ፣ ኔትወርክ ትንሽ ያስቸግራል እና ለዛ ነው። ገቡ በሰላም ወደ ቤት? አዎ አዎ አዎ። ስለዚህ ማውራት እንችላለን አይደል? አሁን ማውራት እንችላለን። አዎ። እሺ እሺ። በቅድሚያ እጅግ በጣም ነው የማመሰግነው። ጌታ ያክብርልኝ እርሶንም ለቃል። እሺ፣ ምንም አይደለም። እሺ እሺ እሺ። በቅድሚያ ግን ከእርሶ ሙሉ ስሞትንና እንደው ምናልባት ወዳጅነቶትንም ኃላፊነቶትንም በሱን እንጀምር። እሺ። እኔ አማረ ማሞ እባላለሁ። የቤተክርስቲያን የፓስተር የመሰረት ቤተክርስቲያን ምዕመን ነኝ እና የቤተክርስቲያን ሽማግሌዎች አገልግያለሁ። እንደገና የፓስተር ቤተሰብ ማለት ነው፣ ሁለት ቤተማማቾች ነው የምናገባው። ስለዚህ ኢንፎርሜሽን ልሰጥ እችላለሁ። በተለያዩ ቤተክርስቲያን ሽማግሌና አገልግያለሁ። እሺ፣ እንግዲህ ያው የጌታ ፍቃድ ሆኖ እሳቸውን አጥተናቸዋል። በእርግጥ ያው አጣናቸው አይባልም፣ ወደ ጌታቸው ነው የሄዱት፣ ወደ ዘላለማዊ ህይወታቸው። ግን እንደው እስቲ ምናልባት በህይወት እያሉ ምን አይነት ሰው ነበሩ? እስቲ ስለ አገልግሎታቸውም ረጅም ዓመታትን ነው እንግዲህ ወንጌልን ለማዳረስ ማህበረሰቡንም በማስተማር ረገድ ትልቅ አበርክቶ ያደረጉ አባት ናቸው እና እንደው እስቲ አገልግሎታቸው ምን ይመስል ነበር? ምን አይነት ሰው ነበሩ? ፓስተር ከህፃነቱ ከጎልማሳነቱ ጀምሮ ዘመኑን ሁሉ ለእግዚአብሔር ሲያገለግል የኖረ ብርቱ የእግዚአብሔር ባሪያ እንደሆነ ሁሉም የሚያውቀው ነው። በሀገር አቀፍ ደረጃ ትልልቅ የክርስቲያናዊ ድርጅቶችን የመራ ሰው ነው። በሻሸመኔ ከተማ የሻሸመኔ ከተማ የመስራ አንድ ክርስቲያን የመሰረተ ሰው ነው። በራሱ መኖሪያ ቤትን ለቤተክርስቲያን በመስጠት በመጀመሪያ ለቻፕል ቀጥቶ ለቤተክርስቲያን በመስጠት ያንን ቤተክርስቲያን በመሪነት በመምራት በመጨረሻ ጊዜ ደግሞ ሙሉ ጊዜም ሰጥቶ በመጋቢነት ያገለገለ ታላቅ የእግዚአብሔር ሰው ነው። በምዕራብ አርሲ ዞን የብዙ ወንጌል አማኝ ቤተክርስቲያኖች መመስረት ምክንያት የሆነ ሰው ነው እና እሱ የመሰረተው ቤተክርስቲያን የብዙ አገልጋዮች ፓስተሮች በሀገር ውስጥና በዓለም አቀፍ ደረጃ የሚያገለግሉ የወንጌል አርበኞች ያፈራ ሰው ነው ፓስተር ማለት ነው። ፓስተር ሰለሞን የሻሸመኔ ከተማና የአካባቢ ወንጌል ቤተክርስቲያን ህብረት ከሌሎች ክርስቲያን ወንድሞች ጋር በመሆን ዋና መስራችና አደራጅ የነበረ ሰው ነው። እንደገና የሻሸመኔና የአካባቢ ሃይማኖት ተቋም ፎረም ቦርድ ዋና ጸሐፊ ሆኖ ያገለገለ ሰው ነው። እንደገና የኢትዮጵያ ህይወት ብርሃን ቤተክርስቲያን ቦርድ ስራ አስፈጻሚ የነበረ ሰው ነው። የህይወት ብርሃን ቤተክርስቲያን ጽሕፈት ቤት ዋና ጸሐፊ በመሆን ያገለገለ ሰው ነው። ዘመኑን በሙሉ ትልልቅ ኦርጋናይዜሽኖች ላይ ያገለገለ የእግዚአብሔር ባሪያ ነው። የኢትዮጵያ ህይወት ቤተክርስቲያን የልማት ቦርድ ሰብሳቢ ሆኖ አገልግሏል። ፓስተር ሰለሞን የህይወት ብርሃን ቤተክርስቲያን ጽሕፈት ቤት አዲስ በነበረ ጊዜ በቂ ደሞዝ መክፈል በማይችልበት ወቅት የፕሬዚዳንቱን ወንበር ደርቦ በመስራት የጽሕፈት ቤቱ ዛሬ የደረሰበት ስፍራ እንዲደርስ ከፍተኛ ዋጋ የከፈለ ሰው ነው። ደግሞም ጽሕፈት ቤቱ በተደራጀና በሁለቱ ጊዜ በቆመ ጊዜ በራሱ ፈቃድ ወደ እናት ቤተክርስቲያን መጀመሪያ ወደ መሰረተ ቤተክርስቲያን ተመልሶ ዘመኑን ሙሉ እስከዛሬ ድረስ ያገለግል የነበረ ሰው ማለት ነው። እንደው ምናልባት ያው ከዚህ ቀደም ይታወቅ እንደ የወንጌላውያን አገልጋዮች ላይም አማኞች ላይም እንግዲህ
ተጽዕኖዎች ነበሩ። ከቅርብ ጊዜ በኋላ ነው ነገሮችም ጥሩ የሆኑ የመጡት እና በዛ ቻሌንጅ ውስጥም ብዙ አገልግሎትን የፈጸሙ ሰው እንደሆኑ ይታወቃል። እና እንደው የአገልግሎት ዘመናቸው ላይ እንደው ምን አይነት ችግሮችን አልፈዋል? አበርክቷቸውስ ምን ይመስል ነበረ? በተለይ ወንጌልን ከማዳረስ አንጻር ወንጌል በመጀመሪያ ቦታ መናቸው አየር ኃይል ውስጥ ካዴት ነበሩ። የቄ መኮንን ማን ነው? ባህር ኃይል ውስጥ እና እዛ በ1967 እድገት በህብረት ዘመቻ ከዘመቱ በኋላ ከዛ መልስ የባህር ኃይል እጩ መኮንን ኮርስ በመፈተን አልፈው አስመራ ባህር ኃይል ማሰልጠኛ በየብስና በባህር ለሁለት ዓመት ሰልጥነው ለሶስት ዓመት በሊዲንግ ሲማንነት አገልግለዋል። እያገለገሉ ሳለ ከደርግ የፖለቲካ ካድሬዎች ጋር ባለመስማማት ምክንያት ግንብ ማርያም ግንብ በተባለ ወህኒ ቤት ታስረው በመጨረሻ በጌታ ድንቅ አሰራር ተፈተው በአለቆቻቸው የባህር ኃይል ይሻላል ወይስ ባህር ኃይልን ወይም ኢየሱስን ምረጡ ተብለው በተጠየቁ ጊዜ ኢየሱስን ስለመረጡ እንግዲህ በዛም ወቅት በነበረው በጣም ውስብስብ የሆነ የፖለቲካ ውጣ ውረድ ክርስቶስ ሽፋን ሆኗቸው ምርጫቸው ተከብሮ ከባህር ኃይል ተሰናብተዋል። ምንም አይነት አደጋ ሳይደርስባቸው ማለት ነው፣ ከመታሰር ውጭ። ከዛ መልስ በወርልድ ቪዥን ፕሮጀክት ላይ ተሰማርተው ላሉበት አካባቢ ከፍተኛ የሆነ አገልግሎት ስለተጀመረ በጣም ለአነጋገር እየፈለግኩ ነው። ከዛም በኋላ በወርልድ ቪዥን ለወንዶ ገነት ለኢዶላ ወንዶ ገነት ወርልድ ቪዥን ፕሮጀክት ቀርጸው ፕላን አድርገው በጀት በማስፈቀድ የተለያዩ የልማት ስራዎች የሚታወቁ ማህበረሰቡ የሚያደንቃቸው በትክክል ተግባራዊ የሆኑ የፕሮጀክት ስራዎች ሰርተው አካባቢ ከክርስትና በተጨማሪ ረድተዋል እና ሰው እያነጋገርኩ ስለሆነ ነው፣ ይቅርታ ይነኪኛ። በዛ አካባቢ ማህበረሰብ ዘንድ በወርልድ ቪዥን ፕሮጀክት አማካኝነት በሕክምና፣ በትምህርት፣ በአካባቢ ጥበቃ፣ በእርሻ ስራ መስኖ በማስለመድ በአካባቢ ላይ ከፍተኛ የሆነ የኢኮኖሚ ለውጥ ያመጡ ሰው ናቸው። ምክንያቱም ክርስቶስ በሚያገለግልበት ዘመን ለነፍሳችንም ለስጋችንም ፉል ፐርሰናል ሰርቪስ ስለነበር ሰርቭ የሚያደርገው ክርስቶስን ሞዴል በማድረግ ምዕመኑ በኑሮ እንዳይቸገር ከፍተኛ የሆነ የልማት ስራ በመስራት በአካባቢያቸው ትልቅ የሆነ ስራ የሰሩ ሰው ናቸው። ከዚህ በተጨማሪ ደግሞ ያንኑ የወርልድ ቪዥን ፕሮጀክት በመያዝ ወደ መልካ ላክና ወደሚባል አካባቢ ሄደው ተመሳሳይ የሆነ የፕሮጀክት ስራ ከወንጌል ጋር አብሮ በማያያዝ ሰርተዋል። ከዚህ በተጨማሪ ደግሞ በወንዶ ገነት ፓትሞስ በተባለ የሃይማኖት ተራድኦ ድርጅት አማካኝነት በአካባቢው ማህበረሰብ ማሽኖች በማስገባት የእደ ጥበብ ወርክሾፕ በማቋቋም በእንጨት ስራ፣ በብረታ ብረት ስራ፣ በልብስ ስፌት ስራ የክህሎት ማሳደጊያ ስልጠና በመስጠት ከፍተኛ አገልግሎት አበርክተዋል። ፓስተር ሰለሞን ዲኖሎ እንደነገርኩ መንፈሳዊ ህይወታቸው በጣም ጠንካራ እና በብዙ ነገር የተመሰገኑ ሞዴል የሆኑ ክርስቲያን ወንድም ነበሩ። ፓስተር ሰለሞን በሻሸመኔ ከተማና በአካባቢያ ወንጌላዊ ቤተክርስቲያናት ህብረት ከሌሎች ክርስቲያን ወንድሞቻቸው ጋር በመሆን ዋና የአብያተ ክርስቲያን ዋና መስራችና አደራጅ ነበሩ። እንደገና የሻሸመኔ ከተማ የሃይማኖት ተቋም ፎረም ቦርድ ዋና ጸሐፊ ሆነው አገልግለዋል። ሶስተኛ የኢትዮጵያ የህይወት ብርሃን ቤተክርስቲያን ቦርድ ስራ አስፈጻሚ እና የኢትዮጵያ ህይወት ብርሃን ቤተክርስቲያን ጽሕፈት ቤት ዋና ጸሐፊ በመሆን አገልግለዋል። በመጨረሻም የኢትዮጵያ ህይወት ብርሃን ቤተክርስቲያን የልማት ቦርድ ሰብሳቢ ነበሩ። እንደው እስከ ልፈተ ህይወታቸው ድረስ ጌታን ሲያገለግሉ ነበርና የመጨረሻው እንግዲህ ምዕራፍ ወደ ጌታ ከመሄዳቸው በፊት የነበረው ነገርስ ምን ይመስል ነበረ? ምንድን ነበር የገጠማቸው? እሳቸውሳ እንግዲህ ወደሚወዱት ጌታ ሄደዋል። አሁን ግን የመጨረሻው ምዕራፍ ምን ይመስል ነበረ? ምንድን ነበር የገጠማቸው?
ፓስተር ባለፈው አሚና ህዳር 22/2023 ማለት ነው ባለቤታቸው ወይዘሮ አብራሽ ተፈኒ ወደ ጌታ ከሄዱ በኋላ ፓስተር በጣም እህታቸው ባለቤታቸው እንደ ጓደኛ እንደ እህት እንደናት በጣም አጠገባቸውን አገልግሎት በሚወጡ ጊዜ አብረው በጣም ብዙ አብረው ያገለገሉና ኢንቲሜሲያቸው በጣም የሚገርም አይነት ስለነበረ ፓስተር ተጎዳ በኦልሬዲ በሀዘን ስለተመታ ከዛም በኋላ አንድ ወር ብቻ ነው ቆሞ ያገለገለው ማለት ነው። ከዛ ጤናው የተያዘ ችግር የተፈጠረ መጣ። እሱ ላለፉት ወራቶች በሙሉ አልጋ ላይ ታሞ ነበር። ቤትን በማይችል በሽታ ታመመ። ሐኪም ቤትም በቃ ውስጣቸው አስታሙት ተብሎ ተነገረን። ስለዚህ እስከ ዛሬ ድረስ ቤተክርስቲያን ወንድሞች፣ ብቶች፣ ሁሉም የከተማው ህዝብና የከተማ አውቶሪቲ ሳይቀር በጣም የሚያውቁትና የሚወዱት የሚያከብሩት ወንድም ስለሆነ ከታመመ በኋላ ያው የማይቀረው ብዙ ቅዱሳን የቀመሱት የስጋሞች ሞቷል ወንድማችን። ይሄ ነው የሚመስለው። ፓስተር በቤተሰብና በአካባቢ ማህበረሰብ ዘንድ በፍቅር በሃይማኖት ጽናት በስራ ታታሪነት ሰው እርስ በርሱ በመከባበርና በመረዳዳት እግዚአብሔርን በመፍራት በመውደድ እንዲኖር በመምከር በማስተማር ሞዴል የሆነ ኑሮ በመኖር ታላቅ የእግዚአብሔር አገልጋይ ነበር ፓስተር። እንደገና ለራሱም ሆነ ለሌሎች ቋንቋዎች ክብር የሚሰጥ ዘረኝነት ፍጹም የማይነካው የሰው ልጆች ሁሉ እኩል ፍቅርና አመለካከት የነበረው በትምህርት ደግሞ በደንብ የተማረ ቴዎሎጂ የተማረ ቀደም ሲል እንደነገርኩ በኢትዮጵያ የባህር ኃይል 2 ዓመት የጭነቶን ኮርስ ተከታትሎ የተመረቀ በቴክኖሎጂ 2ኛ ዲግሪ ያለው በሊደርሽፕ ማናጅመንት 2ኛ ዲግሪ ያለው በቴዎሎጂ ዶክተሬት ዲግሪ ለመፈጸም የመመረቂያ ጽሁፍ እያዘጋጀ የነበር ሰው ስኮላር እንደነበረ ጥሩ የጌታ ባሪያ በነገር ሁሉ ተዘጋጅቶ በጥልቅና በቅድስና እግዚአብሔርን ሲያገለግል የነበረ ባሪያ እንደሆነ እኔ በቀን አውቃለሁ። ከዛ ሌላ 4 ወንዶች ልጆች፣ 3 ሴቶች ልጆች እና 8 የልጅ ልጆች ያሉት በነገር ሁሉ የከበረ ፐርሰናሊቲ የነበረው ታላቅ ወንድማችን ነው። ወደ አገለገለ ወደ አምላኩ ወደ እግዚአብሔር በጊዜው ሁሉም እንደሚሰበሰበው ተሰብስቧል። እና ይሄ ነው ስለ ፓስተር የማውቀው ወንድም። ይህንን ኢንፎርሜሽን የሰጠኝ እንዳገኘ ያደረገኝ የቤተክርስቲያናችን አሁን ያለው ተተኪው ፓስተር ነው። ፓስተር ሳምራት ክብል ይባላል። ልታገኘው ከፈለግ እሱንም ልታነጋግረው ደስ ይለኛል። ሊሆ አጠገቢ ያለ አይሽ ሄሎ። አቤት። ጤና ይስጥልን ፓስተር፣ እንዴት ዋሉ? እግዚአብሔር ይመስገን። ሰላም ቆያችሁ? እግዚአብሔር ይመስገን። ጌታ ይመስገን። ደህና ነን እኛ። እንደው በፓስተር የህይወት ታሪክ ላይ አንድ መሰናዶን እየሰራን ነበር እና እንደው ምናልባት ስለ አገልግሎታቸውም እና አሁን ስላለውም ነገር ነው የተወሰነ ሀሳብ እርስዎ እንዲጨምሩልኝ ደስ ይለኛል በጣም። ኦኬ። ያው ፓስተር በቤተክርስቲያን ደረጃ ከምስረታ ጀምሮ ከ1982 ጀምሮ ነው ማለቂያ ጀምሮ በቤታቸው ነው ፕሮግራሙ የተመሰረተ፣ በሶስት ቤተሰብ ማለት ነው። እና ከዚያ በኋላ 87 ላይ በሽታ ስለነበረ ወደ መንግስትን በመጠየቅ ወደ 05 አሁን ያለችባት ትልቅ አጥቢያ ያን ቦታ እንድታገኝ አድርጓል። ከዚያ ባሻገር እንደ ከተማችን እንደዚያ በ80ዎቹ ላይ ከነበረው የሃይማኖት ጫና አንጻር መቃብር ቦታ እንኳን ክርስቲያን ሲቀብ ለመቅበር ሲወሰድ በጣም ሲከለክሉ ኦርቶዶክሶች ባሉበት ሁኔታ ላይ ምናልባት እንደ ከተማችን ትልቅ አገልጋይ ፓስተር ዋላሸት ይባላል ሙሉን ግን የእሱ እናት አርፈው ለመቅበር ሲወሰድ በጣም አድመው አስክሬን አስቀምጠው እንዳይቀበር ባደረጉ ሰዓት ይሄ ሁኔታ እስከ መቼ ይቀጥላል ብሎ በከተማ የነበሩትን ለቃለ ሕይወት ሎንጌል መሰረተ ክርስቶስ ሰብስቦ በከተማችን በመንግስት ደረጃ በሃይማኖትም እንዲከበር እንዲሁም ደግሞ ለአብያተ ክርስቲያናት መመስረት ትልቅ አስተዋጽኦ አድርገዋል ፓስተር ሰለሞን።
ተከትሎ ደግሞ እንደኢትዮጵያ ህብረት ፕራን ቤተክርስቲያን መተዳደሪያ ደንብ እንዲቀረጽ አሁን ኢትዮጵያ ህብረት ፕራን የምትተዳደርበትን በጊዜው ከነበሩ አገልጋይ ወንድሞቻቸው ጋራ ትልቅ አስተዋጽኦ ያደረጉ አባት ናቸውና ያመኑበት ነገር አንገታቸውን የሚሰጡ ናቸው። በፊት በደርጉ ጊዜ የቀርብ ቀይ ባህር ካፒቴን ነበሩና ኢየሱስን ወይም ስራውን ይመርጣሉ ሲባል ኢየሱስን ይመርጣሉ ብለው በዚያ ምክንያት ምርጫቸው ተከብሮላቸው ከስራው ሊተሰናብተዋል በደርጉ ጊዜ። ከዚያ በኋላ ነው ወደዚህ አገልግሎት በመግባት ዛሬ በከተማችን ላይ የገነንና ያኛ ትልቅ አጥቢያ እንድትሆን እንዲሁም ደግሞ ለከተማችን ላሉ አብያተ ክርስቲያናት አባቶች ትልቅ የህይወት ምስክርነት በህይወት አቋም በእውነተኛነት ሲመላለሱ ነበር። ዛሬ ላይ ደግሞ በአሜሪካም በአውሮፓም በተለያዩ ቦታ የሚገኙ ትልልቅ አገልጋዮችን ያፈራ ትልቅ አባታችን ነበር። ስለዚህ በአገልግሎት ላይ እርሱም እንዳሉኝ ብዙ ወንጌል እኛ ሀገር ላይ ወንጌልንም ለማዳረስ በተለይ ወንጌላውያን ምዕመኑም ላይ መምህራኖችም ላይ ይደርስ የነበረውን ነገር እናቋለንና ያንን ሁሉ ቻሌንጅ አልፈው እንግዲህ በርካታ ፓስተሮችንም አፍርተዋል። እሳቸው ምናልባት ከነዛ ውስጥ ተጠቃሽ የሚሆኑ ዛሬም ድረስ አገልግሎት እየሰጡ ያሉ አሁን ወንጌል በሀገራችን እንዲባጠቃላይ በሚባል ደረጃ እንዲዳረስ አበርክቷቸው ምን ይመስል ነበር የሚለው ላይም ሀሳብ ቢጨምሩልኝ። ኦኬ። አዎ፣ በአገር ደረጃ ላይ በዚህ ሰዓት ምናልባት በደቡብ አብያተ ክርስቲያናት ሸለቆ ላይ በዋናነት አስተባባሪ ሆኖ የሚያገለግል ፓስተር ሊሬ ጥልካሶ ታወቃችሁ አንድ ሰው አለ። በአሜሪካም እንዲሁም ደግሞ አዲስ አበባ አሴምብል ላይም በመምጣት እያስተማረ ያለ ዶክተር ጌታቸው ሀብቴ እጅግ በጣም በርካታ ናቸው። አሁን በስም እንኳን ይሄ ከሌ ከሌ ለማለት ይከብደኝ፣ ግን አሉ። አሁን ባህር ዳር ህይወት ፕላን አለልኝ አሰፋ፣ ፓስተር አለልኝ አሰፋ። አሁን ባለችበት አጥቢያ ደግሞ እኔ ራሴ ፓስተር ታምራት ክፍሌ፣ ሆሳና ላይ ደግሞ ፓስተር ማን ነበረ አንድ ልጅ እንደዚሁ አለ አሉ። ብቻ በየአቅጣጫው ሰዎች ተበትነው ብዙ ናቸው። አሜሪካ ላይ እንዲሁም ወንድም ታረቀኝ አየለ የሚባል እጅግ በጣም በርካታ ሰዎች ናቸው በየቦታው ተበትነው ያሉት እና ለእነዚያ ሁሉ ትልቅ አባት ሆነው ነው ያሉት። አሉ ብዙዎች። በጣም ነው የማመሰግነው ፓስተር። እሱም እንግዲህ እሳቸውን አስመስሎ ስለሰጡኝ ሀሳብ ስላጋሩኝም የነበራቸውንም የተወጡትን ኃላፊነት ወንጌል ላይ ያበረከቱትን አስተዋጽኦ ስላጋሩኝ እጅግ በጣም አመሰግናለሁ። ጌታ ያክብርልኝ ፓስተር። አሜን አሜን። እናንተም ተባርኩ፣ አገልግሎታችሁን እግዚአብሔር ይባርክ ያስፋው። አሜን አሜን። የጌታ እጅ ከእናንተ ጋር ተባርክ። አሜን አሜን አሜን።